ሰላም የአዲዳን ቲዩብ ቤተሰቦች ይህ የኤችቲኤምኤል ድረገጽ አሰራር ክፍል 5 ቱቶሪያል ቪዲዮ ነው። በዚህ ክፍል ሊንክ እንዴት ክሬት እንደምናደርግ እና ዌብሳይት ከዌብሳይት ወይም ዌብ ፔጅ ከዌብ ፔጅ እንዴት ሊንክ እንደምናደርግ አብረን እናያለን። እስከ ቪዲዮ መጨረሻ አብራችሁን ሁኑ። እሺ በዚህ ክፍል ቪዲዮ የምናየው እንዴት ሊንክ ፔጃችን ላይ እናስገባለን የሚለውን ነው። ሊንክ በሁለት መልክ ማስገባት እንችላለን። አንደኛው አውትሳይድ ኦን ዘ ዌብ ፔጅ ነው። ያ ማለት ዌብ ፔጃችንን የሰራነውን ዲዛይን ያደረግነውን ዌብ ፔጅ ከሌላ ዌብ ፔጅ ጋር ሊንክ ማድረግ ማለት ነው። ሁለተኛው ደግሞ አንድ ዌብ ፔጅ ላይ የሰራነው ዌብ ፔጅ ላይ ሴክሽን ፈጥረን እሱን ሊንክ ማድረግ ማለት ነው። ሊንኩን ስንጫን ወይም ሊንኩን ፕረስ ስናደርግ የሚወስደን እዛው ፔጅ ላይ ሆኖ በሴክሽን የተከፋፈለ ይሆንና ወደ ሌላኛው ሴክሽን ወይም ወደ መሄድ ወደምንፈልግበት ቦታ ብቻ የሚወስደን ይሆናል ማለት ነው። እሺ ሁለቱንም ተራ በተራ የምናይ ይሆናል። ኦኬ አሁን ሊንክ ወደ ማድረጉ እንገባለን ማለት ነው። እሺ በመጀመሪያ የፓራግራፍ ታግ እንክፈት። ሊንኩን ፓራግራፍ ውስጥ እናደርገው ማለት ነው። ከዛ እዚህ ጋር የሆነ ቴክስት ዲስፕሌይ እናድርግ። ፕሊዝ ክሊክ ኦን ዚስ ሊንክ እንበለው። ኢንተር ልበልና ባዶ መስመር ላይ ሊንኩን እንጽፋለን ማለት ነው። ኦኬ ሊንክ የምናደርግበት ታግ አንከር ተብሎ ይታወቃል። በአጭሩ ሲጻፍ ኤ እንጠቀማለን ማለት ነው። ኤ ካደረግን በኋላ በቀጣይ ሃይፐር ሪፈረንስ ሊንክ የምናደርገው ሃይፐር ሪፈረንስ ስለሆነ ኤች አር ኢ ኤፍ ሃይፐር ሪፈረንስ ማለት ነው። ካደረግን በኋላ እኩል ይሆናል አድርገን እዚህ ጋር ነው ማለት ነው ሊንኩን የምንጽፈው። እኔ ላስገባ የምፈልገውን ዌብሳይት ሊንክ እዚህ ጋር አታች አደርጋለሁ ማለት ነው። የማንኛውንም አይነት ሶሻል ሚዲያ ሊሆን ይችላል። ማንኛውንም እዚህ ጋር ሊንኩን እንዲመጣልኝ የምፈልገውን ከዚህ ዌብ ፔጅ ጋር ላያይዘው የምፈልገውን ዌብ ፔጅ ሊንኩን እዚህ ጋር ጽፋለሁ ማለት ነው። አሁን ለምሳሌ እስቲ ጉግልን ከዚህ ዌብ ፔጅ ጋር እናያይዝ ማለት ነው። ኦኬ እዚህ ጋር ሪፈረንስ ለሆነ www ሙሉ ዶሜን ኔሙን ነው የምጽፈው ማለት ነው። እዚህ ጋር .google.com ካልን በኋላ እንዘጋውና ከዛ የሊንኩን ስም ደግሞ እንጽፋለን ማለት ነው። www.google.com ዶሜን ኔሙ ነው። የዌብሳይቱ ስም ግን ምንድነው? ጉግል ነው። ስለዚህ ጉግል እንለዋለን። ኦኬ እዚህ ጋር ዶሜን ኔሙ ካለቀበት ቦታ ላይ ነው የአንከር ታግ መዘጋት ይኖርበታል። ከዛ በኋላ ኔሙን ከጻፍን በኋላ ሙሉን ደግሞ እንዘጋዋለን ማለት ነው። ክሎዝ ታግ ተጠቅመን ኤ ኦር አንከር አድርገን እንዘጋለን ማለት ነው። አሁን ይሄንን ሴቭ እናድርገውና ከዛው ወደ ብሮዘራችን ሄደን ያለውን ለውጥ እንመለከታለን ማለት ነው። ከዚህ በፊት ስናደርግ እንደነበረው ፋይል ውስጥ ገብተን ሴቭ እንለውና በቀጣይ ወደ ብሮዘራችን ሄደን ሪፍሬሽ እናደርገዋለን ማለት ነው። አሁን በዚህ መልክ መጥቶልኛል ማለት ነው። ይሄ ፕሊዝ ክሊክ ኦን ዚስ ሊንክ የሚለው ቴክስት ዲስፕሌይ የሆነው ፓራግራፍ ውስጥ የጻፍኩት ቴክስት ነው ማለት ነው። በመቀጠል ጉግል የሚል ለሊንኩ የሰጠሁት ስም መጥቷል ማለት ነው። አሁን ይሄ ሰማያዊ ከለር የያዘው ሊንክ ነው ማለት ነው። አሁን እሱን ፕረስ አድርግ ወደ ጉግል ይወስደኛል ማለት ነው። ኢንተርኔት ኮኔክሽን ፌል ስላደረገ አሁን ጉግልን ልናገኝ አልቻልንም። ግን በዚህ መልኩ ሊንክ ማድረግ እንችላለን ማለት ነው። አውትሳይድ ዌብ ፔጅ ከዌብ ፔጁ ውጪ ያሉ ዌብ ፔጆችን ከኛ ከሰራነው ዌብ ፔጅ ጋር ማገናኘት እንችላለን፣ ሊንክ ማድረግ እንችላለን ማለት ነው። በዚህ መልኩ እዚህ ጋር በደንብ ግልጽ እንዲሆንላችሁ ያክል ፓራግራፍ ውስጥ ያስገባውት ሁሉንም ነው። ሊንኩን
ኦኬ ፓራግራፍ ኢንድ ታግ ሊኖረው ይገባል። ፓራግራፍ ውስጥ የገቡት ይህ ቴክስቱና ሊንኩ አብሮ ነው ማለት ነው። ለዛ ነው ቴክስቱ እዚህ ጋር ከሊንኩ ፊት ለፊት ዲስፕሌይ የሆነው ማለት ነው። ይሄ ፕሊስ ክሊክ ኦን ዚስ ሊንክ የሚለው በቅድሚያ መጣ፣ በመቀጠል ሊንኩ መጣ ማለት ነው። ሊንክ ኔም እዚህ ጋር ጉግል ይላል። ጉግል የሚለው ስሙ ብቻ ዲስፕሌይ ሆኗል ማለት ነው። ጉግልን ስንጫነው ወደ አስቀመጥነው ሪፈረንስ ይወስደናል ማለት ነው። እሺ አሁን የተለያዩ ዌብ ፔጆችን እንዴት ሊንክ አድርገን እንደምናገናኝ አይተናል። አሁን ደግሞ በአንድ ዌብ ፔጅ ላይ ሊንክን እንዴት መጠቀም እንደምንችል እናያለን ማለት ነው። ኦኬ በመጀመሪያ እነኚህን የመጀመሪያውን ሊንክ ከነ ፓራግራፉ እናጥፋው። ከዛ አንኦርደርድ ሊስት ክሬት እናደርጋለን ማለት ነው። ዩኤል አንኦርደርድ ስለሆነ ሊስት አይተም፣ ከዛ እዚህ ጋር ሊንኩን አንከር ሃይፐር ሪፈረንስ href እናደርግና ሃሽ አድርገን አዳማ እንበለው። ከዛ እንዝጋውና እዚህ ጋር አባውት አዳማ ኢንድ ታግ ሊኖረው ይገባል። ሊስት አይተሙም ኢንድ ታግ ሊኖረው ይገባል። li እንላለን ማለት ነው። ቀጥል ሁለተኛ ክሬት እናድርግ። ለምሳሌ እንዲያ መቸን ሁለተኛ ሊስት አይተም ክሬት እናድርግ። እሺ አንከር ሃይፐር ሪፈረንስ ሃሽ ተጠቅመን የቀደሙን አይነት ኦኬ ጂማ ልበለው። ከዛ እንዝጋውና አባውት ጂማ ስም በካፒታል መጻፍ አለበት። እሺ ሊንኩን እንዝጋው። ከዛ ደግሞ ሊስት አይተም ታግን እንዘጋለን ማለት ነው። ላይ በመጨረሻ አንኦርደርድ ሊስትንም የምንዘጋ ይሆናል ማለት ነው። ዩኤል እንዲያርገን ከጨረስን በኋላ ወደ ታች እንወርድና ብሬክ ላይን እናርግ። ቢአር ታግ ማለት ነው። እሱን ኮፒ እናርገን በድጋሚ ከመጻፍ ፔስት እናድርገው። እሺ ፓራግራፍ ታግ ክሬት እናርግ፣ ኦፕን እናርግ። በፓራግራፍ በፒ ይሰየማል ብለናል። አንከር አሁን እንስጠው ማለት ነው። ኔም ከላይ የሰጠነውን እዚህ ጋር እንደግመለታለን ማለት ነው። ከላይ አዳማ ብለናል፣ እሱኑ አዳማ እንለዋለን። ከዛ እንዘጋለን። ዲስ አባውት አዳማ ሲቲ እንበለው። ከዛ እንዝጋ። ኦኬ ፓራግራፉንም እንዝጋው ማለት ነው። አሁን እዚህ ጋር አንከር አድርገን ኔም ብለን አዳማ ያልነውና እዚህ ሃይፐር ሪፈረንሱ ላይ ሊንኩ ላይ ያለው አዳማ የሚሉት ይናበባሉ ማለት ነው። የሁለቱን የማናበብ ስራ የሚሰራው እዚህ ጋር የተጠቀምናት ሃሽታግ የምንላት እሷ ነች። ሁለቱን ሊንኮች የምታገናኝልን ማለት ነው። እሺ አሁን ሁለተኛ ሴክሽን እንፍጠር። እዚህ ጋር ያለውን ኮፒ እናድርገውና ድጋሚ ከመንጽፍ እዚህ ጋር ፔስት እናድርገው ማለት ነው። ኦኬ እዚህ ጋር አንዳንድ ነገሮች መቀየር አለብን። ስሙ አዳማ ነው የሚለው ላይ የጻፍነው ጂማ የሚል ስለሆነ ወደዛ ቀይረው። ዚስ አባውት አዳማ ሲቲ የሚለውንም ዚስ አባውት ጂማ ሲቲ እናድርገው ማለት ነው። በመቀጠል በሁለቱ ሴክሽን መሃል ርቀት እንዲኖረው ክፍተት እንዲኖር ብሬክ ላይን ኮፒ አድርገን እዚህ መሃል ወስደን ፔስት እናድርግ ማለት ነው። ይሄን አይል ካደረግን በኋላ እዚህ ጋር በሊንኩና በሴክሽኑ መካከል ርቀት እንዲኖር የተወሰነ ብሬክ ላይን እናድርግ። ኦኬ እንዲህ ካደረግን በኋላ ሴቭ እናድርገውና ወደ ብሮዘራችን ሄደን ሪፍሬሽ እናድርገው ማለት ነው። እንግዲህ እንደምናየው ሁለት ሊንኮች መጥተዋል ማለት ነው። አባውት አዳማ የሚል እና ከስሩ ደግሞ አባውት ጂማ የሚል ማለት ነው። አባውት አዳማ
ፈርስት ላይ ነው ያለው ስክሮለሩ ወደታች አይወርድም ማለት ነው this about አዳማ የሚል ቴክስት ከዚህ ከታች አለ ማለት ነው about ጂማ የሚለውን ሊንክ ስጫ ነው ግን ወደታች ይወርዳል ስክሮለሩ ወደታች ወርዷል ማለት ነው ይህ ማለት አንድ ፔጅ ላይ ሊንክ በማስቀመጥ ላይ ሊንክ አስቀምጠን ፔጁ ላይ ያሉትን ኮንቴንቶች በሴክሽን ከፋፍለን ማምጣት እንዲቻል ያግዘናል ማለት ነው ሌላ ፔጅ ካለንበት ፔጅ ውጪ ሌላ ፔጅ ሊንክ ሳናመጣ እዛው ፔጅ ላይ ሊንክ ማድረግ እንደምንችል ለማየት ነው እንግዲህ በዚህ ክፍል ይሄን ያህል ካየን በቂ ነው ቀጣይ ሌሎች HTML ታጎችን እናያለን ቀጣይ ቪዲዮ እስከምንገናኝ መልካም ጊዜ